እንዴት ናችሁ ለክራውን ቲዩብ ተከታታዮች? ባለፈው ሁለት በ ስለነዚህ ኪዎች ስለያንዳንዳቸው ኪዎች ላሳያችሁ ሞክራለሁ። ሲ ኬቱ ጋር እንደምትጀምር ያለፈው ቪዲዮ ላይ ማየት ትችላላችሁ። ሪቫይዝ ለማድረግ ያህል ግን ለዚህኛው ኤክሰርሳይዝ እንዲጠቅመን ሲን እንዴት ማግኘት እንዳለብን በሾርት ላሳያችሁ። ለምሳሌ ከሁለቱ በስተግራ በኩል ያለው ሲ ነው ወይ ደግሞ ዶ ብለን እንጠራዋለን ብለናል። ይሄው እንደዚህ ማየት እንችላለን። ከሁለቱ በስተግራ በኩል ያለው የመጀመሪያው ዶ ተብሎ ይጠራል ብለናል። ዶ ሬ ሚ ፋ ሶ ላ ሲ ዶ። በጣሊያንኛው በእንግሊዝኛው ደግሞ ሲ ዲ ኢ ኤፍ ጂ ኤ ቢ ሲ ይባላል ማለት ነው። ስለዚህ ሌላ ኤክሰርሳይዝ አለ ከዚህ በፊት ኤክሰርሳይዝ የፖስት ያደረኩት አለ እሱን በደንብ ማየት አለባችሁ። አሁን ሌላ አንድ ኤክሰርሳይዝ ጨምራለሁኝ። አንድ ብቻ አይደለም የተወሰነ ኤክሰርሳይዞች ጨምራላችኋለሁ። እጆቻችንን ፈጣን የሚያረጉልን ለእጆቻችንን ፈጣን ሙዚቃ ኪቦርድ ለመጫወት ልንጀምር ስንል ወይ ደግሞ እጆቻችንን ፈጣን የሚያረጉልን ኤክሰርሳይዞችን አሳያችኋለሁ ማለት ነው። ይሄው መጀመሪያ ነገር እጆቻችሁ ይሄኛው ቦክስ የቦክስ ክፍተት ያህል በውስጡ መፈጠር አለበት። እጃችሁ ሁላችሁም ስትጫወቱ እንደዚህ ተኝታችሁ እጃችሁ እንደዚህ ተኝቶ መጫወት የለበትም። መሆን ያለበት እንደዚህ ከፍ ማለት ያለበት የቦክስ እጃችሁን ቦክስ የሚያክል ክፍተት መሃል ላይ መፈጠር መቻል አለበት። ስለዚህ እንደዚህ መሆን አለበት ማለት ነው። ስለዚህ አሁን የማሳያችሁን ኤክሰርሳይዝ በቀላሉ ላሳያችሁና ከዛ ወደ ኤክሰርሳይዙ እንሄዳለን። ስንጀምር ከሲ ነው የምንጀምረው። ሲን እንነካለን መጀመሪያ፣ ከዛ ከሲ ወደ ኤ እንሄዳለን። ደደን የሚል ድምፅ ይኖረናል። ደደን ካለ በኋላ ከዛም በኋላ ችኛን ቀጥሎ እቺ ቀለበጣታችን ላይ ያለችዋን እንነካታለን። ደደን ይሆናል ማለት ነው። መጀመሪያ አጠቃላይ ያለውን እሺ ላሳያችሁ። ነው የምንጫወተው። ስለዚህ ይሄን እንዴት ነው የተጫወትኩትኝ? ሲን እንነካለን፣ ከዛን ኤን እንነካለን፣ ከዛን በኋላ ጂን፣ ከዛን ኤን፣ ከዛን ኤፍ፣ ከዛን ጂን፣ ከዛን ኢ፣ ከዛን ኤፍ። እደግመዋለሁ። ሲ ኤ ጂ ኤ ኤፍ ጂ ኢ ኤፍ። አንድ ላይ ስንጫወተው ሲ ሲ ሲ ኤ ጂ ኤ ኤፍ ጂ ኢ ኤፍ እያለ ይሄዳል ማለት። ስለዚህ ሲል ጫወተው ደን ደግሞ አለው እስቲ ሲ ኤ ጂ ኤ ኤፍ ጂ ኢ ኤፍ። በግራ እጃችሁም ስትጫወቱ እንደዛ ነው። ሲ ኤ ጂ ኤ ኤፍ ጂ ኢ ኤፍ ሲ ኤ ጂ ኤ ኤፍ ጂ ኢ ኤፍ። ከዛም በኋላ በሁለት እጃችን ኤክሰርሳይዝ እናደርጋለን ቀስ ብለን ሲ ኤ ጂ ኤ ኤፍ ጂ ኢ ኤፍ። ስለዚህ ይሄን ደግሞ ፈጥነን ደግሞ ስንጫወተው ኤክሰርሳይዝ ሁሉንም ጣቶቻችሁን በደንብ ያሰራል። ይህን ሼፕ እንደዚሁ እንደጠበቅ ነው። አሁን ከሲ ነበረ የተነሳ የነበረው ከዲ ደግሞ እንነሳለን ማለት ነው። ከዲ ደግሞ ስንነሳ ዲ ወይም ዲ ቢ እንላለን። ዲ ቢ ይሆናል ማለት ነው። ይህን ደግሞ ስንጫወት ደግሞ ዲ ቢ ኤ ቢ ጂ ኤ ኤፍ ጂ ዲ ቢ ኤ ቢ ጂ ኤ ኤፍ ጂ። በግራ እጃችንም እንደዛ ነው። ሼፑ መጀመሪያ ላይ ሲ እንደሰራ ነው፣ ሲ ላይ እንደሰራ ነው። እንደዛ አይነት ሼፕ ነው የሚሄደው። ዲ ቢ ኤፍ ቢ ጂ ኤ ኤፍ ጂ። በሁለት እጃችን ስንሰራው ይህን እስቲ ሁላችሁም አብረን እንሰራዋለን ድጋሚ። ሁላ
ብላችሁ ይሄን ይሄ ድምጽ ይሄን መስሙትን ቶን እስክታገኙ ድረስ ቀስ ብላችሁ መሞከር አለባችሁ። ለምሳሌ ከዲሌ ተነሳን ቀጥሎ ቢ ያልኳችሁ ቢን ተነካላችሁ ቀጥሎ ኤን ኩብያችኋል ኤን ተነካላችሁ ቀጥሎ ወደ ቢ ሂዱ ብያችኋል ቢን ከዛም በኋላ ጂን ኩብያለሁ ጂን ቀጥሎ ኤን ከዛም በኋላ ኤፍ ከዛን ጂ ረግማለሁ ዲ አለን ቢ ኤ ቢ ይሄው ሚሉ ድምጽ ማለት ነው። ዲ ቢ ኤ ቢ ጂ ኤ ኤፍ ጂ ዲ ቢ ኤ ቢ ጂ ኤ ኤፍ ጂ ቀጥሎ ደግሞ ወደ ኢን ይላል ኢን ለና ደግሞ ሲ ደ ደ ይላል ማለት ነው። ይሄ ደግሞ ኢ ሲ ቢ ሲ ኤ ቢ ጂ ኤ ማለው ኢ ሲ ቢ ሲ ኤ ቢ ጂ ኤ በግራጃችሁ ኢ ሲ ቢ ሲ ኤ ቢ ጂ ኤ ቦልስ ጃጅ ስንጫወተው እጆቻችንን ፈጠን የሚያደርጉ ኤክሰርሳይዞች ናቸው እነዚህ። ስንፈጥንበት ደግሞ የሚል ነገር ይኖራል ማለት ነው። ስለዚህ እስካሁን ያለውን ከኢድረስ ያለውን ሲጫወተው በመደዳ እንደዚህ ይሆናል። በዚህ ኤልን ጨረስኩ ማለት ነው። አሁን ቀደም ከጀመር ነው ለምሳሌ ከኤ ስንጀምር ማነው ከሲ ስንጀምር ብለን ኤፍ ላይ አቆመን ነው አይደለው ወደ ዲ ይድሩ። ስለዚህ እናንተ ምን ታደርጉት ደን ኤፍ ላይ ከቆማችሁ በኋላ ዲ ላይ ስሩ ያልኳችሁን ደግሞ ዲሌ ዳቹ ቀጥሎ ደግሞ ኤ ላይ ስሩ ያልኳችሁን ደግሞ ብሎ ደግሞ ይሄዳል ማለት ነው። ቀጥሎ ደግሞ ከኤ ወደ ኤፍ ነው የሚሄደው። ኤፍን ደግሞ ስንሰራ ኤፍ ዲ ሲ ዲ ቢ ሲ ኤ ቢ ይሄው ኤፍ ዲ ሲ ዲ ቢ ሲ ኤ ቢ ወለት ጀሽን ስንሰራው F D C D B C A B ቀጥሎ ደግሞ ወደ G እንሄዳለን። ከG ደግሞ እስከ E እንሄዳለን። G E D E C B ማኑ C D B C ደግሞ አለው። G E D E C D B C ቦሉት ጀሽን ሰራው ደግሞ አለው። G E D E C D B C ቀጥሎ ደግሞ ወደ ኤ እንሄዳለን። A F E F D E C D A F E F D E C D ደግሞ አለው። A F E F D E C D ወደ ቢ ደግሞ እንሄዳለን። B G F G E F D E B G F G E F D E ከዛም በኋላ C ላይ መጀመሪያ የሰራነው እንደሆነ ወደ C ደግሞ እንሄዳለን ማለት ነው። C A G A F G E F ኤክሰርሳይዝ እንዴት መስራት ነው እንዴት መስራት እንደምንችል ነው ያሳያችሁ ማለት ነው። ሌላ ደግሞ አንድ ኤክሰርሳይዝ ምንጨምረው ነገር ምንድነው ክሮማቲክ ስኬል ምን ልሆን አለ እንዴት ምንጫወተው እነሱን በአንድ በሁለት ቁጥርና በሶስት ቁጥር 1 2 3 በቀኝ እጃችን ነው 1 2 3 በሚለው ማለት። ስለዚህ ክሮማቲክ እንዴት እንሰራው 1 2 1 2 1 እንልና እዚህ ጋር ክፍተት አለ 2 3 ብለን እንለው ከዛ 1 2 1 2 1 ይሄው 1 2 1 2 1 2 3 1 2 1 2 1
ስክሪኑ ላይ ቁጥር አስቀምጥላችኋለሁ። እሱን በጣታችሁ የቁጥር መሰረት የጣታችሁን የቁጥር መሰረት በዛ እንትላላችሁ ማለት በግራጃችን ግን ይሄው 1 2 1 2 1 2 3 1 2 1 2 1 በቀኝ እጃችንም 1 2 1 2 1 2 3 1 2 1 2 1 ማለት ስለዚህ በሁለት እጃችሁ በሁለት እጃችን ደግሞ ስንሰራ ደግሞ 1 2 1 2 1 2 3 1 2 1 2 1 ስንመለስ 1 2 1 2 1 2 1 2 3 1 2 3 ስለዚህ ይሄንን በፍጥነት መስራት ነው። ዮናል ማርት ነው። እነዚህ ኤክሰርሳይዞች ከመጀመሪያው ጋር ያሉትን አንድ ላይ ቀላቅላችሁ ኖቱንም እየቀላቀላችሁ ከመጣችሁ ነፃ PDFዎች አሉ። እነሱን PDFዎች እየለቀኩኝ አንድ ላይ ኖቱ ሲገባችሁ ወደ መሳት ትችላላችሁ ማለት። ስለዚህ ይሄን ክሮማቲክ ኤክሰርሳይዝ በደም ስሩት። ስሰሩ ደግሞ ኤክሰርሳይዝ ስትጫወቱ ኪቦርድ ኤክሰርሳይዝ ታረጉ ደግሞ ግራጃችሁም ቀኝ እጃችሁም እኩል መስራት መቻል አለበት። ስለዚህ እኩል ለመስራት ሁላችሁ ሞክሩ ማለት ነው። ክራውኒንግ ቲዩብ ሰብስክራይብ ላይክ በማድረግ እንግዲህ ተባበሩኝ። እየተማራችሁ ያላችሁ ሰዎች እየተቀማችሁ ያላችሁ ሰዎች ሌላ ሙዚቃ መማር ለሚፈልጉ ሰዎች ሼር አድርጉ። ክላሳችን ይቀጥላል ማለት ነው። አመሰግናለሁ።